በመጀመሪያ ጥቂት ሰዎችን ይህልም እንዳይጨናገፍ የረዱ የተጉ የጣሩ እና ያሳኩ ሰዎች እንዳመሰግን ይፈቀድልኝ የመጀመሪያው ተመስጋኝ አቶ አማራ ምሳሉ የቀድሞ ኢትዮ ቴሌኮም ዋና ስራ አስፈጻሚ ለመጀመሪያ ጊዜ ሀሳቡን ካካፈልኳቸው በኋላ ይህን የምታዩትን ቦታ ከቴሌ ቆርጠው የሰጡ እሳቸው ስለሆኑ እሳቸውን ማመስገን እፈልጋለሁ ሁለተኛ ሁለተኛ ሳሙራ ሳሙራይኑስ አሳቡ ከተጀመረ በኋላ በወቅቱ በነበረ ብሮክሲ በጣም ብዙ አስቸጋሪ ጉዳዮች ስለነበሩ ይህ ሀሳብ እንዲሳካ ከፍተኛ ጥረት ስላደረጉ ጀነራል ሳሙራንም ማመስገን እፈልጋለሁ ሀሳቡ ፈር የያዘ ከሄደ በኋላ ቅድም እንዳያችሁት ኢንጂነር መሰለ ሀይሌ ኢንጂነር ሀይለ መስቀል ኢንጂነር ዘካርያስ ይህ ሀሳብ በሞያ ተደግፎ በዲዛይን እና ሚሳካ መሆኑን የነሱን ሞያዊ ድጋፍ በመጠቀም መንግስትን ለማሳመን እንደ ዲዛይን ኩባንያ ሳይሆን የራእይ ተጋሪ ሆነው ከመጀመሪያው እስካሁን ድረስ ባለው የሥራ ሂደት ውስጥ ላደረጉት ከፍተኛ አስተዋጽኦ እነዚህን ሶስት ግለሰቦች በጋራ ማመስገን እፈልጋለሁ በመጨረሻም ወይዘሮ ሙፈሪያት ካሜል ዶክተር ሹመቴ የኢንሳ ሰራተኞች በሙሉ ደከመን ሰለቸን ሳትሉ ሰርታችሁ ይህንን ቦታ ማሳካት የቻላችሁ ሰዎች በገንዘባችሁ የደገፋችሁ በእውቀት የደገፋችሁ በሀሳብ የደገፋችሁ ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ እንግዲህ ውስጥ እኔ የማየው ኢትዮጵያን ነው ለመጀመሪያ ጊዜ የኢንሳን ሀሳብ ወይም ኢንሳ ባይባልም አንድ በሳይበር ስፔስ የሚሰራ ተቋም ማቋቋም በሚመለከት የመጀመሪያው የራኢ ተጋሪ እና ሀሳብ ያካፈልኩት ሰው ሃይላይ ሚባል አሁን ሰላም ሚኒስቴር ዴታ ደቡብ አፍሪካ በትምርት ባለንበት ወቅት አንዲት ክላስ ውስጥ በጋራ ስለምንተኛ ናኖቴክን ስመለከት ሲሲአርን ስመለከት የተለያዩ ኩባንያዎች ና የምርምር ተቋማትን ስመለከት ሀገራችን ውስጥ እንደዚህ አይነት ተቋም መፍጠር ይቻላል መፍጠር አለብን የሚል ሀሳብ ሳጋራው ሞራሌን ጠብቆ ና ደግፎ የመጀመሪያዎቹን ወራት በብቸኝነት ሀሳቡን የተቀበለ ከሱም ጋር በመሆን የነበሩ ጓደኞቻችን እና አብርሃ ደስታ ቴድሮስ በቀለ ነተሾመ እና የሚባሉ ኢትዮጵያውያን ተማሪዎች ያሳብ እንዲሳካ ከጅምሩ ጀምሮ ተጋሪ ተጋሪና ደጋፊ ስለነበሩ ከፍ ያለ ምስጋናና አድናቆቴን ልገልጽላቸው ፈልጋለሁ ከነሱ በመቀጠል ኢትዮጵያ በመጣሁበት ወቅት ይህ ይህራይ ወደ መንግስት ደርሶ እንዳይ እንዳይጨናገፍ ጀነራል ሳሙራይኑስ አባዱላ ገምዳ እና ተፈራዋልዋ ከፍተኛውን ሚና ተጫውተዋል እነዚህ ሶስት ሰዎች ሀሳቡን ሳጋራቸው በወቅቱ ለነበሩት ጠቅላይ ሚኒስትር ሀሳቡና ጽሁፎች እንዲደርሱ ያመቻቹ እና ሀሳቡ እንዲሳካ ከፍተኛ ድርሻ የነበራቸው ሰዎች ናቸው ከነሱ በኋላ በመንግሥት ጉዳዩ ተቀባይነት እንዳለው ከገባኝ በኋላ በአንድ ቀን ሀሳቡን ያካፈልኳቸው አሁንም በከፍተኛ አመራር ደረጃ ላይ ያሉ ሲሳይ ቶላ አህመድ አምዛ ከፍ ያለው ተፈራ ተመስገን ጥሩነ ቅድም እንዳልኩት ሙላት ተክለ ብርሃን ወልድ አረጋይ እነዚህ የመጀመሪያው ቀን የኢንሳ ሀሳብ በመንግስት ተቀባይነት እንዳገኘና ሊሳካ እንደሚችል ያጋሯቸው ጓደኞቼ ናቸው እስከ መጨረሻውም ኢንሳ እኔ ባስበውም በሚፈለገው ደረጃ እንዲሳካ ከእኔ በላይ ከፍተኛውን ስራ የሰሩ የመጀመሪያ አባላት ናቸው ለእነዚህም ከፍ ያለ ምስጋና ማቅረብ እፈልጋለሁ እንግዲህ ኢንሳ ሲጀመር ልክ አሁን ኢትዮጵያ ትበለጽጋለች እንደሚባለው ሁሉ የቅርብ ጓደኛ ሚመራን ሰው ሁሉም ሰው እንደ እብድ ወይም ደግሞ በምድር ላይ ያለውን ሁኔታ መገንዘብ እንደሚሳነው ሰው የማየት ችግር ነበር ኢንሳ አፍሪካ ውስጥ ካሉ ተቋማት በሳይበር ስፔስ ቀዳሚ እንዲሆን ብለን ሀሳብ ስናነሳ የዛሬ 13 14 አመት አካባቢ ኢትዮጵያ ውስጥ ምንም አይነት የአይቲ ፖሊሲ የኢንተርኔት ፖሊሲ ወይም ደግሞ ቴሌኮም ራሱ የነበረው የሴልፎን አገልግሎት ከኦዲዮ ወደ ዳታ ያልተሸጋገረበት ኢንተርኔት የሚጠቀሙ ሰዎች በጣም እጅግ ቁጥራቸው ያነሰ እና በዋና ዋና ከተሞች ምናልባት በጥቂት ከተሞች ብቻ በተወሰነበት ጊዜ ስለነበረ ያን ራእይ መቀበል ለብዙዎች ያስቸግር ነበር ራእዩ ተሳክቶ ተቋም ከተፈጠረ በኋላ ልክ ከአሁን እንደምንለው ከመደመር ውጪ ኢንሳን ማሳካት ስለማይቻል ሀያስድስት ብሔር ብሔረሰቦች በአባልነት እንዲታቀፉበት ከእያንዳንዱ ብሔር በተቻለ መጠን የተማሩ ሰዎች ካገኘን በአዲስ አበባ ካጣን እስካሉበት መንደር ድረስ በመሄድ ለመሰብሰብ ተሞክሯል በወቅቱም ማስታውሰው ከኮንሱ አካባቢ አባል መጨመር አለብን ኢመዴ ኢትዮጵያ ተቋም መሆን አለበት ብለን ያገኘነ አንድ የኮንሶ አባል አሁን በከፍተኛ አመራርነት እያገለገለ ያለ ግለሰብ ነው በወቅቱ ስድስት ብሔር ብሔረሰቦች ያሉበት ተቋም እንዲሆን የተፈለገበት ዋናው ምክንያት ዘመን መሻገር እንዲችል ለትውልድ መሻገር እንዲችል ከመንግስታት ጋር እንዳይጠፋ ከነበረን ፍላጎት የመነጨ ነው ይሁንና በርከት ብሎ መታየት መብዛት የሚፈልጉ ኃይሎች በኋላ በኋላ በጥሩ መልኩ ያልተቀበሉትና ይህንንም ጅማሮ ወደ ኋላ ለመመለስ ጥረት ያደረጉበት ሁኔታ ነበር ራእዩ ቅድም ለመግለጽ እንደተሞከረው በአፍሪካ ጠንከር ያለ ተቋም መፍጠር ትልቅ ህልም ማለም ያን ለማሳካት ደግሞ መረባረብ ነበር ህልሙ ትልቅ መሆኑ ብቻ ሳይሆን በብዙዎች በቀላሉ ተቀባይነት የሚያገኝ ባለመሆኑ የነበረው ውጣውረድ አሁን ኢትዮጵያ ውስጥ ከምታዩት የሚለይ አይደለም ሹኩቻው ሀሜቱ መገፋፋቱ በጣም በርካታ ችግሮች ነበሩ ነገር ግን ሁለት አመት ተኩል ኢንሳ ከቆየ በኋላ በሦስተኛው አመት ላይ ሶፍትዌር ለጀርመን እና ለበርካታ አፍሪካ ሀገሮች ሽጠን የውጭ ምንዛሪ ማስገባት ስንጀምር የዛሬ 11 12 አመት አካባቢ የመጀመሪያዎቹን አራት ዩኤቪዎች ሰርተን ዲሞንስትሬት ማድረግ ስንችል ኢትዮጵያ ውስጥ በፋክስ ብቻ የነበረው የገንዘብ ልውውጥ በ ኢትዮጵያ ንግድ ባንክ አውቶሜት ማድረግ ስንችል በወቅቱ በኢገቨርንመንት አንድ አካል የሆነው ቢፒአር የሚባለውን አሰራር የመንግሥትን አሰራር ለማቀላጠፍ አብዛኛውን የመንግስት ቢሮዎች አውቶሜት ስናደርግ በካሜራ ሲስተም አዲስ አባን ከፊሉን የካሜራ ሲስተም መትከል ስንችል በኢምባሲዎቻችን ኢንክሪፕት የሆነ የኮሙኒኬሽን ስርዓት ለመዘርጋት በውጭ ጉዳይ ለመጀመሪያ ጊዜ ሰኪር ኮሚኒኬሽን መፍጠር ስንችል በመከላከያ በቴሌኮም በጠቅላይ ሚኒስትር ቢሮ በርካታ ስራዎች እየተሰሩ ሲሄዱ ትንሽ የማመንና የመደገፍ ዝንባሌ ሲፈጠር ኢንሳ ፌስቡክ በጋራጅ ተጀምሮ ዛሬ እጅግ የከበረ ሀብትና በቢሊየን የሚቆጠር አባላት ያሉት እንደሆነ ሁሉ ኢንሳም ከመከላከያ በተዋሳቸው በጣም ጥቂት ቦታ ስራ የጀመረ ቢሆንም በኋላ ግን ሰፋ ያለ በሺ የሚቆጠር ሙያተኞች መያዝ የሚችል ህንፃ መገንባት አለብን የሚል ሀሳብ ሲጀመር ይህ አሁን አልቆ እንደምናስመርቀው ቀላል ጉዳይ አልነበርም። አንደኛ መንግስት ወደ ታች ጂ ማይነስ ትሪ ጂ ማይነስ ፎር ገብቶ ፓርኪንግ ማሰራት የሚባል ነገር እንደ እብደት የሚታይበት በሺ የሚቆጠሩ ሙያተኞች ማቀፍ መያዝ የሚችል ማሰራት የሚችል ቦታ ብቻ ሳይሆን ከፍተኛ የዳታ ሴንተር ግንባታ ቦታ ያለው ለታለንትድ ወጣቶች ቦታ የሚያመቻች በኤግዚቢሽን መልክ ለሚገዙት ለሚጎበኙት ሰዎች ሀሳቡን በቀላሉ ማስተላለፍ የሚችል ለመማሪያ የሚሆን ለእንግዶች የሚሆን አድጎ ማሰብ በመንግሥት ተቀባይነት ያለው አልነበረም ሌክዥሪ አላስፈላጊ ተደርጎ የተወሰደ በመሆኑ በጣም ብዙ አታካች አድካሚ ሂደቶችን ከሄድን በኋላ ግንባታው ተፈቅዶ ስራው ተጀምሮ አንድ አመት ሳይሞላው የበለጡ ችግሮች ኢንሳ ውስጥ እየተፈጠሩ ሲሄዱ ኢንሳን መልቀቅ ግድ ከሆነ በኋላ ቢያንስ በአምስት ስድስት ሰባት አመት ገደማ በዚህ መንገድ እየነዳው ይህን ህንፃ ለማየት ለማዘን አልፎ አልፎም ለማንባት በጣም የሚያሳዝና ልብ የሚሰብር ህል ማጨናጋፊ አድርጌው የወሰድኳቸውን እርምጃዎች በከፍተኛ ሀዘን እመለከት ነበር ዋናው ሕንፃው እንዳይሠራ እና እንዳይጠናቀቅ የተደረገው ከበጀት ወይም ከእውቀት እጥረት ሳይሆን ራእዩ የአብይ ስለሆነ መጠናቀቅ የለበትም ከሚልና ሁለተኛ በቤት ክራይ ደግሞ አዝማድ በመከራየት በርከት ያለ ገንዘብ ማሸሽ ስለሚቻል ነበር ባለፉት 1 ዓመታት ኢንሳ ለአንድ ቢሊየን የቀረበ ገንዘብ ወይም 1ንድ ቢሊዮን ብር ገደማ ለቤት ክራይ አወጥቷል የዚህ ፕሮጀክት በወቅቱ የነበረው አጠቃላይ በጀት 3 ስት ሚሊየን ነበር አንድ ቢሊዮን ብር አወጥቶ አሁን ባለቀበት ደረጃ እንኳን ቢታይ 50 ፐርሰንት የፕሮጀክቱን ዋጋ ለክራይ አውጥቷል ለክራይ ለማውጣት በነበረው ፍላጎት ስራው እንዲጓተት የተደረገ ቢሆንም ዛሬ አልቆ ሲመረቅ ለማየት በመቻሌ ከፍተኛ ደስታ እና ክብር የተሰማኝ ብቻ ሳይሆን ብቻ ሳይሆን ልክ እንደ ኢንሳው ትልቅ ህልም በመሆኑ ትላልቅ ቻሌንጆች የገጠሙት ቢሆንም ልክ እንደ ኢንሳው የኢትዮጵያ ብልጽግና እውኖ ነው ኢትዮጵያ ላቅ ያለችና ለአፍሪካ ተምሳሌ ትሆና በጋራ የምናይበት ጊዜ እንደሚመጣ ሙሉ እምነት ሙሉ ተስፋ የይሆናል ሌብሉም ከፍ ያለ ሆኖ እንዳይ ስላደረገኝ ልክ እንደ ኢንሳ ኢትዮጵያ በልጽጋ አንድ ቀን በጋራ እና ይህንን ቀን የምናስታውስበት ቀን ሩቅ እንደማይሆን ያለኝን ተስፋና እምነት ልገልጽላችሁ ፈልጋለሁ እንግዲህ ሁላችሁም እንደምታውቁት በመጀመሪያው በሁለተኛው ና በሶስተኛው ኢንዱስትሪያል ሪቮሉሽኖች የነበረው ዋናው ቤዝ መሬት የብስ የሚባለው መሬት ስፔስ ተብሎ የሚወሰደው ደግሞ ሰማይ እና ሌኮች ወንዞች ኦሽኖች አጠቃላይ ውሃ ላይ መሬት ላይና ሰማይ ላይ የሚሰሩ ነበሩ አውሮፕላን ሰማይ ላይ ይበራል መኪና መሬት ላይ ይሄዳል የእርሻ መሳሪያዎች በመሬት ላይ ይሰራሉ አብዛኛው ነገር ከሶስቱ የተፈጥሮ ስፔሶች የዘለላል አልነበርም። የሳይበር ስፔስ የምንለው ስካሁን ከነበሩ ሪቮሉሽኖች የሚለየው ፎርዝ ኢንደስትሪያል ሪቮሉሽን የሚባለው ዋናው ልዩነት የራሱ ስፔስ መፍጠሩ ነው የፈጠረው ስፔስ ምድር ሰማይና ውሃ ላይ ያልተወሰነ ግን በክላውድ ሲስተም ሰዎችን በርቀት የሚያገናኝ ሁሉንም የሕይወት ነገሮች የሚነካ እስካሁን ከተሰሩት ነገሮች ሁሉ የላቀ እና በአጠረ ጊዜ ውስጥም ከፍተኛ ሀብት የፈጠረ ነው የሳይበር ስፔስ በጥቅሉ በአሁኑ ጊዜ በአለም ላይ ካለው አጠቃላይ ህዝብ ከ50 በላይ ይጠቀምበታል ከአንድ ዓመት ከሁለት ዓመት በኋላ 65% ገደማ እንደሚደርስ ይገመታል አሁን ባለው ሁኔታ በአለም ላይ ካለው ሀብት አንድ አራተኛው የሚዘዋወረው በዚህኛው ኢንዱስትሪ ነው ከተፈጠረ በጣም ጥቂት ጊዜ የሆነው ቢሆንም አብዛኛውን ሀብት የያዘው ይህ የሳይበር ስፔስ የሚባለው ወይም አይቲን ጨምሮ አጠቃላይ በዚህ ዙሪያ ያሉ እንቅስቃሴዎች ናቸው አለም ላይ ካሉ አስር ትላልቅ ኩባንያዎች ሰባት ወይ ስምንቱ በዚህ በአይቲ ላይ የሚንቀሳቀሱ ናቸው አለም ላይ ካሉ አስር ትላልቅ አብታሞች ቢያንስ ስድስቱ በዚህ አውድ ውስጥ የሚሰሩ ናቸው ለመጀመሪያ ጊዜ የዓለም ሀብት የመጀመሪያውን ትሪሊየን ሲሻገርም የተሻገረው አማዞን የዚህ ስፔስ ተጠቃሚ ነው ይህን ቴክኖሎጂ ይህንን ሬቮሉሽን ከሌሎቹ ሬቮሉሽኖች የሚለየው ባጠረ ጊዜ ውስጥ ከፍተኛ ሀብት መሰብሰብ የቻለ የባንክ ኢንዱስትሪ አጠቃላይ ፋይናንሻል ኢንዱስትሪ አግሪካልቸር የኤር ቴክኖሎጂዎችን መኪናዎችን ቢሮዎችን እያንዳንዱ እንቅስቃሴ ሚዲያን ጨምሮ መቆጣጠር የቻለ ነው ባለፉት ሁለት ዓመታት የተመረተው የኢንፎርሜሽን ወይም የዳታ ክምችት ምድር ከተፈጠረች ጀምሮ ከተፈጠረው ይበልጣል ባለፉት ሁለት ዓመታት ብቻ አሁን ዓለም ላይ ያለው 90% ዳታ ተመርቷል ይህም የሚያሳየው ወደፊት የዳታ የኢንፎርሜሽን ዘመን ይመጣል የተባለው የሚጨበጥ የሚዳሰስ የሚታይ የሆነና ኢትዮጵያም ከዚያ አንጻር ወደ ኋላ እንዳትቀር ይህ ተቋም ከፍተኛ ድርሻ ሊጫወት እንደሚችል አመላካች ነው የተከበራችሁ የሂሳብ አባላት እንደዚህ አይነት አዲስ ዕውቀት ከመተጋገዝ ከመደጋገፍ ከመተባበር ውጪ ሊሳካ አይችልም እንደዚህ አይነት አዳዲስ ነገር የመፍጠር ስራ ቅዳሜና እሁድን ካለመትጋት ማታ ቢሮው ካለማደር እንዲሁ በከንቱ ሊሳካ አይችልም መተባበር አለባችሁ መደጋገፍ አለባችሁ የኢትዮጵያ የመጀመሪያው በከፍተኛ ሀብት የሚጠቀሱ ተቋማት እና ግለሰቦች ከኢንሳ ውስጥ የሚፈጠሩ መሆን አለባቸው ኢንሳም ባለ ብሮ አእምሮ ሰዎች መሰብሰብ ብቻ ሳይሆን ብቃታቸውን ካለመገደብ እነዚህ ሰዎች የራሳቸው ኩባንያ ኖሯቸው ሀብታም መሆን እንዲችሉና የኢትዮጵያ መርዳት እንዲችሉ የሚያመቻች ተቋም መሆን አለበት አሁን በአፍሪካ ውስጥ እስካሁን ባለን እውቀት በነበርንበት ደቡብ አፍሪካ ጨምሮ የኢንሳን ተቋም የሚያክል የተሟላ ኮምፓውንድ በርካታ ሰዎች መያዝ የሚችል ፋሲሊቲ ያለው ተቋም የለም አፍሪካ ውስጥ ደቡብ አፍሪካ የነበሩ ተቋማት የተበተኑ ናቸው በአራት አምስት ስድስት ተቋማት የተበተኑ ናቸው ሰብሰብ ብሎ ሁሉን ስራ መስራት የሚችል በዚህ ደረጃ አፍሪካ ውስጥ እስካሁን የለም ኢንሳ በዚህ ከተክራራ እንዳረጁ ተቋሞቻችን ያረጃል ሩጫው ፍጥነቱ ውድድሩ መቆም መተኛት የማይፈልግ መሆኑ ገብቶት ከሰራ ግን በርካታ ሀብት ሊያመጣ ይችላል እንደተባለውም እያንዳንዱን ሰው እያንዳንዱን ቤት እያንዳንዱን ኩባንያ እየፈተነ ያለውን የሳይበር ጥቃት ለመከላከል የሚያስችል ብቃት መፍጠር ይችላል በዚህ አመት ብቻ በሳይበር ጥቃት ከሁለት ትሪሊየን ዶላር በላይ ጥፋት ደርሷል የሳይበር ጥቃት በዓለም ላይ እንደምንሰማው ብቻ ሳይሆን ኢትዮጵያ ላይም ከፍተኛ ሙከራዎች ተደርገዋል ዛሬ ከሳይበር ጥቃት ውጭ ነኝ ብሎ ማሰብ የሚችል ግለሰብ የለም ከዚህ ቀደም በርካታ ሶፍትዌሮች እና ሃርድዌሮች በመጫን የሚሰራው የቨርቹዋል ሃኪንግ ወይም አታክ ስርዓት ወደ ዜሮ ክሊክ ተቀይሯል ስልካችሁን አስቀምጣችሁ ምንም ነገር ሳትሰሩ ምንም ነገር ሳታደርጉ ስልክ ውስጥ ያለውን ዳታ መውሰድ የሚያስችል ሳትነጋገሩበት ሳትከፍቱ ስልካችሁን አስቀምጣችሁ እናንተ ሳታውቁ ስፒከሩን በመክፈት የምትነጋገሩትን ነገር መስማት የሚያስችል ቴክኖሎጂ ተፈጥረዋል እያንዳንዱ ሰው ከዚህ ጥቃት ነፃ መሆን የማይችልበት ደረጃ ስለደረስን እንደ ግለሰብ እንደ ቤተሰብ እንደ ካምፓኒ እንደ ሀገር ከዚህ ጥቃት ራሳችንን መከላከል እንድንችል ይህ ተቋም ቀዳሚው ሚና በመጫወት ነገር ግን ከምርምር ተቋማት ከዩኒቨርስቲዎች ታለንትን ከሆኑ ግለሰቦች ጋር በመተባበር አዳዲስ እውቀቶች ቴክኖሎጂዎች እንደሚፈጥር ያለኝ ሙሉ ተስፋ እየገለጽኩ ዛይ ጠዋት አርትፊሻል ኢንቴልጀንስ በኢንተርኮንቲኔንታል ባዘጋጀው ኤግዚቢሽን የራሱም የሌሎች ወጣቶቹንም እጅግ አስደማሚ የሚባሉ ቴክኖሎጂዎች ለማየት እድል አግኝቻአለው ምናልባት ኤግዚቢሽኑ ነገም ስለሚቀጥል እዚህ ያላችሁ ሰዎች ኢትዮጵያውያን ወጣቶች ምን እየሠሩ እንደሆነ ለማወቅ ኢንተርኮንቲኔንታል የአንድ ሰዓት የሁለት ሰዓት ቆይታ ብታረጉ በርካታ እውቀት ስለሚገኝበት አርትፊሻል ኢንቴሊጀንስ የመዴም ፋይናንሽል ኢንቴልጀንስ ሌሎችም በምርምር ስራ ያላችሁ ተቋማት ሳትበታተኑ ውስን ሀብታችንና እውቀታችንን እንደምራችሁ ኢትዮጵያን በዚህ ረገድ የምትወዳደር አገር እንድታደርጓት በታላቅ አክብሮት እና ተህትና እየጠየቅኩ ለመላው ኢትዮጵያ ህዝብ ተቋም የመፍጠር ዘመን ተሻጋሪ ለትውልድ የሚሻገር ተቋም የመስራት ጅማሮ ዛሬ በኢንሳ ምርቃት ያየነውን በጥቂት ሳምንታት ውስጥ በጥቂት ሳምንታት ውስጥ ከአፍሪካ እጅግ ግዙፍ የሆነውን ማራኪ የሆነውን ለመላው የጥቁር ህዝቦች እንደ ኩራት የሚታየውን የዲፌንስ ሄድኳርተር የምናስመርቅ ይሆናል ይህ የዲፌንስ ሄድኳርተር በብዙ ሀገራት ካየናቸው በብዙ መልኩ እየላቀ ቴክኖሎጂካል አቅም ያለው ኢትዮጵያን ከየትኛውም ጠላት ለመከላከልና ለማስቀጠል የሚያስችል ዝግጅት ለማድረግ መሰረት የሚሆን እጅግ የሚያኮራ ስራ በመሆኑ ዛሬ ያላችሁ እንግዶች ምናልባት ቀን ወይም ከዛ በኋላ በሚኖረው የጉብኝት ጊዜ በማየት የተቋማት ግንባታ ጅማሯችን በኢትዮጵያ አየር መንገድ በኢንፎርሜሽን መብደነት ኤጀንሲ በመከላከያ እንዲሁም በከንቲባ ኦፊስ ከዚያ ውጪም በሚሰሩ ፕሮጀክቶች ተቋማት የመገንባት ስራ ፈር እየያዘ መሆኑን ማስፋት ማጠናከር ማላቅ እንደሚያስፈልግ በአእምሮ መቆጠብ አንችልም ብሎ መታሰር ሳይሆን አርቆና አስፍቶ ማሰብ እንደሚያስፈልግ አርቀን ባሰብን ቁጥር ግን ቻሌንጁ የዚያኑ ልክ የሚሰፋና የሚጠነክር መሆኑን መገንዘብና በትብብር መንፈስ መስራት ያስፈልጋል ኢትዮጵያን በሚመለከት ልክ እንደ ይንሳ ትልቅ ህልም አልማለች መበልጸግ መለወጥ ትፈልጋለች ይህንን ብልጽግና የሚገዳደሩ ኃይሎች ከሩቅ አይመጡም ኢንሳ ህንፃው እንዳያልቅ የብሔር ብሔረሰቦች ተቋም እንዳይሆን ብቃት ያላቸው ሰዎች እንዳይፈጥር የተሻለ ብቃት ያላቸው የግል ሀብታቸውን ፈጥረው ተባባሪ ኩባንያ እንዳይሆኑ ያደረገው ሌላ ሰው ሳይሆን በኢንሳ ውስጥ የነበሩ አባላት ናቸው ከውስጥ ይህን ሀሳብ እንጋራለን አብረን እናድጋለን ያሉ ሰዎች ናቸው መጨረሻ ላይ በፖለቲካ ተበክለው ሀሳቡ እንዳይሳካ ከፍተኛ ጥረት ያደረጉት ብዙ መጎሳቆልና መገፋት የነበረበት ያም ሆኖ ግን ማዘግየት እንጂ ኢንሳን እንዳይወለድ ማድረግ አልቻሉም ዛሬም ኢትዮጵያ ውስጥ በየቦታው በብሔር በሃይማኖት በሚያገባን በማያገባን ነገር ሁሉ እየተጋጨን ለሌሎች ሲሳይ እንድንሆን የሚፈልጉ ኃይሎች ፕራይመሪ ኢትዮጵያውያን ናቸው የተገዙም ቢሆኑ የሚደግፋቸው ኃይል ያለም ቢሆን ፕራይመርሊ ኢትዮጵያውያን ናቸው ለመላው የኢትዮጵያ ህዝብ ማስተላለፍ የምፈልገው ነገር ኢትዮጵያ ትበለጽጋለች ስትበለጽግ መስዋዕትነት እንከፍል ይሆናል አልባሌ ጊዜ የሚያባክኑ ግጭቶች ይፈጠሩ ይሆናል ያልተዘጋጁ ስቢሎች አደሮች፣ ንጹሃን ዜጎች አላግባብ የሚገሉና ሽብር የሚፈጥሩ ኃይሎች ይኖሩ ይሆናል እነዚህን ሁሉ አሸንፈን የኢትዮጵያን የግዛት አንድነትና ብልጽግና ግን እናረጋግጣለን የኢትዮጵያን ግዛት አንድነት ለማስቀጠል ለማስጠበቅና የኢትዮጵያን ብልጽግና እውን ለማድረግ ምንም ኃይል አያቆመንም ይህ ነገር እንዲዘገይ ሀሳባችን እንዲበተን በየጊዜው የሚረብሽ ኃይሎች ይኖራሉ እናሸንፋቸዋለን ኢትዮጵያ እናበለጽጋለን ተቋሞች እንገነባለን የነጋይቱ ኢትዮጵያ ለትውልድ የምትመች ለእኛም በስተርጅና የምንኮራና የምንኖርባት ሀገር ትሆናለች ለብዙዎች መጠለያ ትሆናለች ይህ እንዲሆን እንተባበር በጋራ እንስራ ተቋም እንፍጠር አንተኛ ህልማችን ተሳክቶ ኢትዮጵያ ከልመና ረጂ እንድትሆን የሁላችሁን ጥረት የሚጠይቅ ስለሆነ በትብብርና በመደመር መንፈስ የኢትዮጵያን ብልጽግና በጋራ ላለው አመሰግናለሁ